እኔ ብዙ ጊዜ አሪፍ የሆነልኝ ነገር ወደ እናንተ ይዤ እመጣለሁ ማለት ነው። የተሸበሸበ ፊታችንን ውጥር አድርጎ ወደ ልጅነት ይለውጥ። ፊታችን እንግዲህ ቡናና ማርን አንድ ላይ አድርገን እንዴት ፊታችንን መጠቀም እንዳለብን ታያችኋለሁ ማለት። ሳሙና ብጉር የሚያመጣ አለ፣ ወዝ የሚያመጣብን ሳሙና አለ። የሚስማማንን ሳሙና እንምረጥ ማለት ነው። ታዩታላችሁ ምን ያህል ፊቴ ላይ ለውጥ እንዳለው 30 ደቂቃ ነው ላይ ቆይቼ ታዩታላችሁ። ታጥቤው ይኸው እንግዲህ እንደዚህ እንደምታዩት ይኸው ታጥቤዋለሁ። ሰላም እንዴት ናችሁ? ውድ የሴቶች guada ቻናል ላይ ቤተሰቦች ደህና ናችሁ? አለን እግዚአብሔር ይመስገን። እኔ እንደዚህ እንደምታዩኝ እጅግ በጣም ደህና ነኝ፣ ቅድስት ነኝ። በድጋሚ ደግሞ በሌላ ስራ ወደ እናንተ ተመልሼ መጥቻለሁ። ዛሬ ያመጣሁትን ቆንጆ ስራ ከመናገሬ በፊት ለዚህ ቤተሰብ አዲስ የሆናችሁ በሙሉ ሰብስክራይብ፣ ላይክ፣ ኮሜንት እየሰጣችሁ እንደዚህ ቪዲዮ ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እያልኩኝ ለዚህ ሰዓት ወይም ለዚህ ቀን ላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። ዛሬ እንጀላችሁ የመጣሁት ለፊታችን የሚሆን ፊታችንን ወደ ልጅነት የሚመልስልን የተሸበሸበውን ፊታችንን ጥር አድርጎ ቆንጆ የሚያደርግልንን ማስክ ወይም ደግሞ ራፕ ይዤላችሁ መጥቻለሁ ማለት ነው። በጣም ትወዱታላችሁ። እኔ ብዙ ጊዜ አሪፍ የሆነልኝን ነገር ወደ እናንተ ይዤ እመጣለሁ ማለት ነው። አሁን ይዤላችሁ የመጣሁት እንደነገርኳችሁ ለፊታችን የሚሆን ማስክ ነው። ለፊታችን እንግዲህ ቡናና ማርን አንድ ላይ አድርገን እንዴት ፊታችንን መጠቀም እንዳለብን ታያችኋለሁ ማለት ነው። ከውጪ ገዝተን ፊታችንን ከምናሳምረው ይልቅ በቤታችን ውስጥ እንደዚህ አዘጋጅተን ኬሚካል የሌለውን ነገር ፊታችንን ሊጎዳን የማይችለውን ነገር ተጠቀሙላለሁ። በቤታችን ውስጥ እንግዲህ በጣም ቀላል ነው። ይሄ ስራ አይመቸኝ ምናምን የሚሉ ነገሮችን አይጠይቅም ማለት ነው። ስለዚህ ቁጭ በምንልበት ሰዓት እረፍት በምንወስድበት ሰዓት ፊታችንን ማሳመርና ማስዋብ አለን ማለት ነው። መጀመሪያ የቡናን ጥቅም ስናገር ቡና በአለማችን ላይ በጣም ተወዳጅ የሆነ መጠጥ ነው። ከዛም ባሻገር ደግሞ ለፀጉራችን፣ ለቆዳችን፣ ለፊታችን እጅግ በጣም ጠቀሜታ አለውና ስለዚህ እንዴት አድርጎ የተሸበሸበ ፊትን እንዴት ውጥር አድርጎ እንዴት እንደሚያሳምርልን አሳያችኋለሁ ማለት ነው። ግን ከማሳየቴ በፊት የቡናን ጥቅም እነግራችኋለሁ ማለት ነው። ቡና በውስጡ በያዘው ከፍተኛ ንጥረ ነገር በቆዳችን ውስጥ ያለውን ትርፍ እርጥበትን በማስወገድ ቆዳችንን ጠበቅ ያለ ውጥር ያለ ቆዳ እንዲኖረን ያደርጋል ማለት ነው። በተለይ ቆዳችን በዋናነት በመርገብ በከፍተኛ ሁኔታ ስለሚከላከል ቆዳችን ውስጥ ያለውን የልጅነት ጊዜን ቆዳን እንድንላበስ ያደርጋል ማለት ነው። ሌላው ደግሞ አንቲ ኦክሲደንት ስላለው ቡና ቆዳችንን እጅግ በጣም ጤናማ እንዲሆን ያደርግልናል ማለት ነው። ስለዚህ ቡና ከምንጠጣውም ባሻገር ለእንደዚህ ለውበታችን መጠበቂያም ይሆናል ማለት ነው። አሁን እዚህ ጋር እንደዚህ አይነት ሳህን አለች። እዚሁ ነው ማሳያችሁ። እዚህ ጋር ማር አለኝ። እኔ በሳምንት 2 ቀን ነው የምጠቀመው። እናንተ በሳምንት 3 ቀን ምንም ሳይድ ኢፌክት የለውም ማለት ነው። ለዚህ እንደምትመለከቱት ይሄው በዚህ 2 ጨምሬያለሁ ማሬ። ከዛ ደግሞ እዚህ ጋር ያዘጋጀሁት አንድ የሾርባ ማንኪያ እናለኝ ጨምረዋለሁ። ይሄው እንግዲህ ያው ልጄ እየተጫወተ ነው። ቤተሰቦቼ ይቅርታ ጠይቃለሁ። የልጄ ድምጽ ስለገባ ይሄው ለምን ይመስላል። ያው ቢና ዘንበን ይኸውላችሁ እንደዚህ እንደምትመለከቱት ፊቴን ታጥቤያለሁ። መጀመሪያ እንግዲህ ለመቀባት ስለፈለኩኝ ፊቴን ታጥቤዋለሁ። ስለዚህ አሁን እቀባዋለሁ። ከዛ እንደዚህ አድርገን በንጹህ ፊቴ ላይ ነው እየተቀባው ያለሁት። እዚህ ጋር ይቀባለሁ። ከዛ በኋላ እንደዚህ ከተቀባውኝ በኋላ ለ5 ደቂቃ ፊቴን ለወላይ አድርጌ አሸዋለሁ ማለት ነው። እናንተም ያው እኔ ታጥቤን ፊቴን ያዘጋጁት እና እዚህ ጋር ኩል ነው የተቀባሁት፣ ቻፕስቲክ የተቀባሁት። እዚህ ንጹህ ነው ፊቴ ልላችሁ ፈልጌ ነው። በጣም እጅግ በጣም የምትወዱት ውህድ ነው። በጣም ለሚሸበሸብ ፊት፣ ለፊት ጥራት እና እንደነገርኳችሁ ነው።
ስለዚህ ለ5 ደቂቃ ከተቀባሁኝ በኋላ እንደዚህ አሸዋለሁኝ። ታዩታላችሁ ምን ያህል ፊቴ ላይ ለውጥ እንዳለው 30 ደቂቃ ነው ላይ ቆይቼ ታዩታላችሁ ታጥቤው። ያው እንግዲህ እንደዚህ እንደምታዩት ይኸው ታጥቤዋለሁኝ። ያው እዚህ ጋር እንደዚህ እንደምታዩት ይኸው የፊቴን ለውጥ ማየት ትችላላችሁ። እና በነገራችን ላይ ሳሙና ፊታችንን የምንታጠብበትን ሳሙና መምረጥ አለብን። ምክንያቱም ፊታችን የሚመቸውና የማይመቸው ሳሙና አለና እኛ ዝም ብለን ለፊታችን ዴንታ ሳይኖረን ፊታችንን እየታጠብን ሳሙና ብጉር የሚያመጣ አለ፣ ወዝ የሚያመጣብን ሳሙና አለ። የሚስማማንን ሳሙና እንምረጥ ማለት ነው። ስለዚህ ይሄንን ይመስላል። ይሄው ቤተሰቦቼ መጀመሪያ እንግዲህ ቡናችንና ማራችንን አይተናል ሰርቼ ከተቀባነው በኋላ ለ5 ደቂቃ አሽቸዋለሁኝ። ከዛ በኋላ 30 ደቂቃ ቆይቼ ፊቴን ታጥቤዋለሁኝ። እንደዚህ ፊቴን ጽድት አድርጎልኛል። ይሄ ተሸበሸበ ፊታችንን ውጥር አድርጎ ወደ ልጅነት ይለውጥልናል። ይሄን በሳምንት 2 ጊዜ ነው እንደዚህ የምቀባው ማለት ነው። እና ምንም አይነት ሳይድ ኢፌክት የለውም ይሄ ፊታችን ላይ ማለት ነው። ከምንገዛቸው ኬሚካል ነገሮች ቤታችን ውስጥ ሰርተን እንደዚህ ማስክ በሚያምር ፊታችንን በሚያሳምርልና በሚስማማን መንገድ ፊታችንን መጠቀም እንችላለን። እንግዲህ ይሄንን ይመስላል ቤተሰቦቼ። በድጋሚ በሌላ ስራ ወደ እናንተ ደግሞ ተመልሼ እመጣለሁ። አሁንም ለዚህ ቤተሰብ ለሴቶች ጓዳ ቤተሰብ አዲስ የሆናችሁ በሙሉ ሰብስክራይብ፣ ላይክ፣ ኮሜንት እየሰጣችሁኝ ቤተሰብ እንድትሆኑ እያልኩኝ በሌላ ስራ ደግሞ ተመልሼ ወደ እናንተ እመጣለሁ። እንደዚህ ፍክትና እምር ብያለሁኝ። ቻው ቻው።